የማልሚዳ የሬዲዮ ፕሮግራም ነው። ውድ የማልሚዳ ቤተሰቦቻችን የሬዲዮ ፕሮግራማችንን እንድትከታተሉ ከወዲጋብዝናችሁ። ይህ የማልሚዳ የሬዲዮ ፕሮግራም ነው። ማልሚዳ የቤተሰቦቻችን ድምጽ። ማልሚዳ የተከበራችሁ የመሃል ሜዳ ቤተሰቦቻችን እንደምን አላችሁ? በዛሬው የመሃል ሜዳ መሰናዷችን የሬዲዮ ዝግጅታችን ትኩረቱን የሚያደርገው ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ በነበራቸው ንግግር ላይ ከእንደራሴዎች ምክር ቤት የቀረቡላቸውን ጥያቄዎችና የሰጧቸውን ምላሾች አዋህደናል። እናንተም እንግዲህ እነኚህን እንድትከታተሉ ከወዲሁ ጋበዝናችሁ። ለጠቅላይ ሚኒስትር ዶክተር አብይ አህመድ ከእንደራሴዎች ምክር ቤት በተለይም ደግሞ ከደቡብ ክልል ጋር በተያያዘ በርካታ ጥያቄዎች ተነስተዋል። ምን ምላሽ ሰጡ የምትከታተሉት ይሆናል። ከደቡብ ክልል ጋር ተያይዞ የተነሳው የደሞዝ ጉዳይ ታስታውሳላችሁ፣ አምና በከፍተኛ ስሜት ነግሬያችኋለሁ። ደቡብ ክልል ላይ ያለው የክልልና የዞን ፖለቲካ ጥቂቶችን ደሞዝተኛ የሚያደርግና ሕዝብ የሚያደህይ ነው ብዬ አንስቼ ነበር፣ ታስታውሳላችሁ። የሆነው ይሄ ነው። ዘንድሮ ደቡብ ክልል በአዲሱ ቀመር ዘንድሮ ብቻ በተሰራው ከዚህ በፊት ከነበረው ተሻሽሎ ማለት ነው ቀመር 1.4 ቢሊዮን ብር ወስዷል ከፌዴራል መንግስት ከእቅድ እናንተ ከምታውቁት ውጪ። የታክስ መጋራትን የገቢ መጋራት ላይ በአዲሱ ቀመር ምክንያት ክልሎች ሰፋ ያለ ገንዘብ አግኝተዋል። ታውቃላችሁ፣ ዘንድሮ ብቻ 1.4 ቢሊዮን ብር አግኝተዋል ደቡብ ክልል። ይሄ አምና አልነበረም፣ አቻ አምና አልነበረም። ሁላችሁም እንደምታውቁት ለክልሎች የሚደረግ ድጎማና አጠቃላይ በጀት ዘንድሮ ከአምና አድጓል፣ የደቡብም አድጓል። በጀት እያደገ እንጂ እየቀነሰ አልመጣም። እንደምታውቁት እየጨመረ እንጂ እየቀነሰ አልመጣም። አርሶ አደር ማዳበሪያ ወስዶ የከፈለውን የተሰበሰበ ገንዘብ የደቡብ ክልል ለፌዴራል መንግስት ማቅረብ አልቻለም። ከአርሶ አደር ወስዷል፣ ለእኛ አልሰጠም። እኛውንም ማዳበሪያ ስለሆነ ዘንድሮም ጭምር ሌላ ድርድር አድርገን ነው በብድር እያቀረብን ያለ ነው። ዘንድሮም ከአርሶ አደር ግን ተወስዷል። ይሄ ብቻ አይደለም፣ የጡረታ ዋስትና ከሰራተኞች የተቆረጠ ገንዘብ ጡረታ ዋስትና ኤጀንሲ አልገባም። ተቆርጧል፣ አልገባም። እዚህ ደቡብ ክልል ዘንድሮ 70 ወረዳን የጨመረው 70 ወረዳ አስተዳዳሪ የጨመረው 70 ጸሐፊ የጨመረው 70 ሾፌር ነው የጨመረው። ይሄ ለደቡብ ምኑም አይደለም። ምኑም ዞን በርካታ ዞን የጨመረው ሰዎች ይጮሁ ይጮሁ በፌስቡክ ሰውን ያናጉና ወረዳ ዞን ነው ይላሉ፣ ከዛ ደሞዝ ይበላሉ። ለህዝቡ ግን ጠብ የሚል ነገር የለም። ጮኸናል፣ አያዋጣንም ብለን ተናግረናል ከዚህ በፊት። ግን እኛ የደቡብ ክልል ወረዳ አንወስንም። እንደምታውቁት ይሄ የፌዴራል ስርዓት ነው። አንዱ ችግር አሁን የትም ቦታ ችግር ሲፈጠር ሁሉን ነገር ከፌዴራል መንግስት ጋር የማያያዝ ችግርም አለ። ተራው ዜጋ አይደለም እናንተም። የእኛ ስልጣን በህግ የተከለለ ነው። ማድረግ የምንችላቸውና የማንችላቸው ጉዳዮች አሉ። አሁን ባለው የአገሪቱ ቅርጽ ውስጥ በፌዴራል ስርዓት ውስጥ ለምሳሌ አንድ ቦታ ግጭት ሲያጋጥም ፌዴራል መንግስት ዘሎ መግባት አይችልም። ክልሉ ናና እርዳኝ ካላለ በስተቀር የሚገባባቸው ወጣ ያሉ ነገሮች ካልተፈጠሩ በስተቀር እና ለደቡብ ክልል ከዛ አካባቢ የመጣችሁ ተወካዮች ህዝቡም እንዲረዳ የሚያስፈልገው ባልተገባ መንገድ ወረዳና ዞን ማስፋት የህዝቡን በጀት መብያ መንገድ እንጂ ጥቅም የለውም፣ ጥቅም የለውም። የሆነው ይሄ ነው። የሚገዛው ወንበር፣ የሚገዛው ሶፋ፣ የሚገዛው ምናምን ነው ብር የጨረሰው እንጂ ብሩ ስለቀረ አይደለም። ከዚህ የሚገዛው ወንበር ግን የደቡብን ችግር አይፈታም። በነገራችን ላይ መስፋቱ ብቻ አይደለም፣ ለግምገማ የሚመች ስላልሆነ እዚህ ማንሳት ይከብደኛል እንጂ ሰዎች በወረዳና ዞን ማስፋት ቢዚ ስለሆኑ የበጋ እርሻ ከክልሎች ዝቅተኛ ያለው ደቡብ ክልል ነው። ማን ይስራው? ቢዚ ናቸው። ወንበር ሲገዙ ጨረታ ሲያወጡ እነሱ ስራ ላይ ናቸው ያሉት። ይህን እዛው ማስተካከል ያስፈልጋል። የደቡብ ክልል በጣም ጠንከር ያለ ግምገማ አድርጎ ማስተካከል አለበት። በፌዴራል በኩል ማክሲመም ጥረት ተደርጓል። አሁንም ማዳበሪያው ዘንድሮም ሊቀር ሲል እንዳይቀር ተብሎ በልዩ ውሳኔ በብድር እንዲሰጥ የተደረገ ማስተካከል አለበት ክልሉ። ክልሉን ደግሞ አልፈን
ልንሰራ ብንሞክር እናንተም ኩሽ አትሉም የክልል ጥያቄ አልተመለሰም ምናምን አልተመለሰም ትሉት እኮ እናንተ ናችሁ ህግ አክብረን ካልሰራን በስልጣናችን ልክ ካልሰራን ስህተት ነው ብለን ዘለን ብንገባ አይሆንም አይሆንም እና ደቡብ ክልል ላይ እንዳላችሁት ችግሩ አለ የችግሩ መነሻ ግን ደሞዝተኞች ያበዙ ደሞዝተኞች የሚሰሩትን ስራ ግን ያሳነሱ ስለሄዱ ነው እሱ ማስተካከል በጣም ያስፈልጋል የሚል የጸና እምነት በእኛ በኩል አለ ድጋፍ እያደረግን ነው በተመሳሳይ አሁን ደግሞ ከመሰረተ ልማት ጋር በተያያዘ ከእንድራሴዎች ምክር ቤት ለጠቅላይ ሚኒስትሩ የቀረቡላቸውን ጥያቄዎች ምክንያት በማድረግ እንግዲህ ጠቅላይ ሚኒስትሩ የሰጧቸውን ምላሾችን እንድትከታተሉ ከወዲሁ ጋብዝናችሁ የመሰረተ ልማት ስርጭቱም ኢኮኖሚን ታሳቢ ማድረግ አለበት ሁሉም ጋር መንገድ ያስፈልጋል ሁሉም ጋር ኢንዱስትሪ ያስፈልጋል ግን በፌደራል ስርዓት ቅርጫ ሳይሆን እያንዳንዱ ወረዳ እያንዳንዱ ዞን የተሻለ ያለው ሊያወጣ በሚያስችል መንገድ መስራት አለበት ያን ካላደረግን አሁን በጀመርነው መንገድ ሁሉ ነገር የተከፋፈል ደህነት እንካፈላለን እንጂ ሀብታን ፈጥረው እሱ ማሻል አለብን የሚል በጣም በጥናት ላይ ተመሰረተ ሰፋፊ ሊሳክ የሚችሉ ግቦችን እንደ አንጓ አንጓ እንደ ምሰሶ የያዘ እቅድ ነው ተለጥጧል ወይ እቅዱ የተለጠጠ ይመስላል በመሆኑም ማናሳካውን ነገር እንዳይሆን ያቀርን ያለ ነው የሚል ጥያቄ በጣም ትክክለኛ ጥያቄ ነው ከነበርንበት የእቅድ አስተካከር ስርዓታችንና ካስገኘነው ውጤት አንጻር ይሄ ስጋት ተገቢ ስጋት ነው ይሄ ስጋት እኛም ጋር ተደጋጋሚ ተነስተዋል ግን በመጠኑ በነዛ ብዛህ ዘርፍ ባልኳቸው ሴክተሮች ብቻ ተወስኜ የተወሰነ መረጃ በመስጠት እቅዱ ያልተለጠጠ ብቻ ሳይሆን ኮንሰርቫቲቭ ነው ፈርቶ የታቀደ መሆኑን ለማሳየት ሞክራለሁ አንደኛ ግብርና በኩታ ገጠም ከሚሊየን ሄክታር በላይ ተጉዘናል ተጨማሪ ሚሊየንስ ኦፍ ሄክታርስ መጨመር አለብን ኩታ ገጠምን በአገር ደረጃ ከ50% በላይ ማሳደግ ከቻል ኩታ ገጠም ማለት ብዙ ነገር በውስጡ አለ ትራክተር አለ ኮምባይነር አለ የማዳበሪያ አጠቃቀም አለ የምርት አጠቃቀም አለ ራሱ የሚመረተው ምርት አይነት አለ ኩታ ገጠምን አሁን በጀመርነው መንገድ ማስፋት ከቻል መስኖ መቼም በየወረዳ ስትሄዱ ያያችሁ ነው የተስፋ አደርጋለሁ ምን ያክል የመስኖና የወተር ባንኪንግ ውሃን ባንክ የማድረግ ስራ የተሰራ ጅማሮች እንዳሉ ታያላችሁ ለምሳሌ ጤፍ ብቻ እንውሰድ ጤፍ ኢትዮጵያ ውስጥ ሊቀር የማይችል ምርት ነው ስለምንፈልገው ሁላችንም አሁን ደግሞ ግሉተን ፍሪ ተባለም ተፈላጊነቱ እያደገ ስለሆነ ግን ጤፍ የማምረት ስርዓቱ በጣም ገዳይ ነው በጣም አድካሚ የአርሶ አደሩን ጊዜና ጉልበት የሚበላ ከተመረተ በኋላ ደግሞ በጣም ትንሽ ነው በሄክታር የሚገኘው 10-12 ኩንታል አይበልጥም የሚሸጥበት ዋጋ የምታውቁት በመሆኑ የድካሙን ያክል አልነበረም ለመጀመሪያ ጊዜ አሁን ጤፍ የሚዘራ ጤፍ የሚያጨዳ ማሽን አስገብተናል ስንዴ ብቻ አይደለም አሁን ጤፍን በማሽን ነው መዝራትና ማጨድ እየጀመርን ጅማሮ ነው በጣም ስራ ይፈልጋል ግን ተገኝቷል ማሽኑ በሚገርም ሁኔታ ዓለም ላይ ከፍተኛ ችግር ነበር በዚህ ማሽን በስንዴ ችግር የለም በገብስ ችግር የለም በሌሎች ሰብል ምርቶች ችግር የለም በጤፍ ችግር ነበር አሁን ግን በጣም ዘመናዊ የሆነ ማሽን ማስገባት ጀምረናል በቅርቡ ሻሸመኔ ላይ አይቼ ነበር እኔም እናንተም እንዳያችሁ ተስፋ አደርጋለሁ ይሄን ማስፋት ከቻል ከኩታ ገጠም በተጨማሪ የበጋ እርሻና መስኖን ካስፋፋን የፋይናንስ አቅርቦት ቀደም እንዳነሳሁት ሰፋ አድርገን ከጨመር ፋይናንስ ይፈልጋል ግብርና እንዲው አድግም ትራክተር ይፈልጋል ፓምፕ ይፈልጋል ግድብ ይፈልጋል ምርጥ ዘር ይፈልጋል ማዳበሪያ ይፈልጋል ከዚያም በላይ ደግሞ አሁን ያለው ወጣት አሁን ያለው ኢትዮጵያ ወጣት እንዳባቱ ሞፈርና ቀንበር እየገፋ ማምረት ብዙ ፍላጎት የለውም የወጣቱን ጭንቅላትና ጉልበት እንፈልጋለን ለወጣቱ ቴክኖሎጂ ካላቀረበ በስተቀር ግብርናውም ከዛ በላይ ሊጠፋ ስለሚችል ትራክተሮች ኮምባይነሮች ሲስፋፉ የተማረ ዘመናዊ ወጣት አርሶ አደር
በደንብም ጥቅም የሚያገኝ በኑሩ ላይ መለውጥ የሚያሳይ እየተፈጠረ ስለሚሄድ አቅርቦት በምርጥ ዘር በማዳበሪያ በማሽነሪ ያስፋፋን ስንሄድ በዝቅተኛ ቦታዎች ሎላንድ እርሻ ያለው በሶማሌ በአፋር በቦረና አካባቢ ሎላንድ እርሻ አሁን የጀመርነውን ማስፋፋት ከቻል አጠቃላይ አመላካቾች የሚያሳዩት ግብርናው በ8% ማደግ ይችላል በአመት። እነዚያው ያልኳቸው ከሆኑ በ8% የሚያድገውን ግብርና በሁሉም የሰብል ምርቶች ልናሳካው አንችልም አንለጥጠው ባንዳንዱ ቢሳካም ባንዳንዱ አይሳካም ብለን ከ8 ወደ 5.9% ዝቅ አድርገናል። ያልተረሰ መሬት አርስ ቦታ አርሰን ኢሪጌሽን አስፋፍተን ማሽነሪ አምጥተን ኩታገጠም አድርገን ግብአትና ፋይናንስ አስፍተንና ጨምረን 5.9% እድገት 10 ዓመት ካመጣን ግብርና ደብል ያደርጋል ማለት ነው። ደብል ያደርጋል። 8 ማደግ የሚችል አመላካች ይያለ ቀንሰን በ5.9 ነው ያዝነው። ኢንዱስትሪ ንሰድ ኢንዱስትሪ አንድ ፋብሪካ ሳንጨምር አንድም ፋብሪካ ኢትዮጵያ ሳይጨምር አሁን ኢትዮጵያ ውስጥ ያሉ ኢንዱስትሪዎች በኢነርጂ ምክንያት በመለዋወጫ ምክንያት በግብአት እጥረት ምክንያት እና አልፎ አልፎም በቢሮክራሲ ምክንያት ያለባቸው ማነቆዎች ፈተን ኢነርጂ አቅርበን ግብአት ሰጥተን መለዋወጫ ከሰጠናቸው አሁን ያለው ፋብሪካ በኢትዮጵያ ውስጥ ኢን አቨሬጅ ከ50 በታች ነው የሚያመርተው ሁሉም። እነዚህም ብቻ ወደ 100 አሳድገን እጥፍ እናስተዋለን ምንም ፋብሪካ ሳይጨምር አሁን ያሉት ብቻ ያለባቸውን ችግሮች ፈተን ማለት ነው። ፋብሪካው አለ እንጂ በአቅሙ ልክ ያመረተ አይደለም። ወደ አቅሙ ማስጠጋት እንኳን ብንችል የፋብሪካ ምርት ውጤት ዳብል መሆን ይችላል ማደግ ይችላል። እኔ አሁን ሌላ ሁሉ ቀርቶ በሲሚንቶ አካባቢ 3 ገደማ በጣም ትላልቅ ኩባንያዎች ቦታ ወስደው ማሽን እየገዙ ነው። 3ቱ ኩባንያዎች ሲመጡ አሁን ኢትዮጵያ ውስጥ ከመረተው በላይ ነው በእጥፍ የሚጨምረው ምርቱ። በሌላም ሴክተር ኢንዱስትሪዎች እየመጡ ነው። እነዚህን ሳንጨምር 3ቱን የሲሚንቶ ፋብሪካ በጣም ትላልቅ ኢንቨስትመንት ስለሆነ ነው እነሱ እንኳን ቀርተው ያለውን ብቻ ማክሲመም ማምረት ወደሚችለው ብንወስደው ዳብል ያደርጋል። አልተለጠጠም ማለት ነው። በሃውሲንግ ቅድም ያነሳሁት የውጭ ኢንቨስተሮች ብዙዎች ጋር ተነጋግረን ነበር ሃይ ራይዚንግ ህንጻ ቤቶች እንዲገነባ አዲስ አበባም ከተሞች ውስጥም። ያው እንደምታውቁት የአፍሪካ ምርጫ እንደ ጦር የሚያስፈራው ምን ይዞ እንደሚመጣ ስለማይታወቅ በብዙ ጉዳይ ከተግባባን በኋላ እስቲች ምርጫ ተለፍ ብለው እግራቸውን የጎተቱ ሰዎች አሉ። ምርጫዋን ባሰብነው መንገድ ካሳካን በጣም ብዙ ባለሀብቶች ሀብታቸውን ማፍሰስ ስለይፈልጉ አብዛኛውን ችግር እንፈታለን የሚል እምነት አለ። በግብርናና በኢንዱስትሪ ካየነው ውጭ በማዕድን ደግሞ እንመልከት። ማዕድን ስርነቀል ለውጥ ታናመጣ የቆመ ፋብሪካ አስጀምረን ትናንሽ የወርቅ ፋብሪካዎች ጨምረን በብዙ እጥፍ ጨምሯል። ወርቅ ግን ፖታሽ ላይ የከበሩ ድንጋዮች ላይ ሊቲየም ላይ በጣም በርካታ ማዕድናት ተገኝቷል። ኢትዮጵያ ውስጥ የተጠና ቦታው የሚታወቅ ኢንቨስተር ፍላጎት ያለው የገበያ ጥያቄም ብዛም የሌለባቸው እነዚህን በጥቂት ማሻሻል ብንችል ማዕድኑን በከፍተኛ ደረጃ ለውጭ ምንዛሪ እድገት ማዋል ይቻላል። ኦሬዲ አይተነዋል። አሁን ትንሽ ያሻሽለን ከሁለት አመት ውስጥ አይተነዋል ውጤቱ እድገቱ አይተነዋል። ያን ከፍ አድርገን ማደግ መመንደግ ይችላል። ቱሪዝም መቼም ቱሪዝም ላይ ያው እንደምታውቁት ቀኑን ሙሉ ብናገርም የማልጠግበው ተናገረም የማልጨርሰው ታሪክ ማንሳት ይችላል። ግን እንደው እንዲገባችሁ ጎርጎራን ብቻ ላንሳላችሁ። ጎርጎራን ብቻ አንስቼ እናንተ ወንጪንም ኮይሻንም ገራልታንም
አዋሽ አካባቢ ያለውን አፋር አካባቢ ያለውን ጋምቤላ ያለውን ባሊጭ አካባቢ ያለውን ራሳችሁ ገምቱ ግዜ ስለማይበቃ ባህር ዳር የምትባል መጠነኛ ሳይዝ ያላት በአፍሪካ ውስጥ ምርጥ ከሚባሉ ከተሞች አንዷ ከተማ የምትገኘው ኢትዮጵያ ውስጥ ነው። ዘንባባ ያላት የምታምር ለቱሪስት በጣም ሳቢ የሆነች እቺ ከተማ ከጎኗ ጣናም ይባሉሃል። እንደ ኢንዲያ ኦሽን አለም ጫው አይደለም የሚጠጣው አሁን ነግራችሁ ከብቶች የሚጠጡት ሰዎች የሚጠጡት አሳ የሚገኝበት ለኢሪጌሽን የሚውል በጣም ጤነኛ ውሃ። ያ ጤነኛ ውሃ ደግሞ በውሃው ላይ ብቻ በቦት ለመሄድ 2 ሰዓት 2 ሰዓት ተኩል የሚወስድ ዝም ብሎ ትንሽ ኩሬ አይደለም አውራችሁ። ባህር ዳር ትንሽ አይን መግለጥ ነበር የምትፈልገው መግለጥ እንደዚህ ምን ያደረግን ነው አሁን? ቤዛ የሚባል ቤተ መንግስት አለ ባህር ዳር በንጉሱ ጊዜ የተሰራ በጣም ተራራ ላይ ሰፊ ቦታ ያዘ እጅግ ስትራቴጂክ የሚባል ቦታ በከተማ ውስጥ ያዘ ቦታ ቤዛ የሚባል ቤተ መንግስት አለ ቤዛዊት የሚባል። ይሄ ቤዛዊት ቤተ መንግስት ላለፉት 40 50 አመታት ያው ታሽጎ የተቀመጠው እንደምታውቁት ቦታው ግን የሚገርም ነው። ዋናው የአባይ ተፋሰስ የሚወርድበት በሱ ጎን ነው የሚወርደው። ቤዛዊትን 5 ስታር ሆቴል ለማድረግ ወስነናል እየሰራንበት ነው ያለነው። ምክንያቱም እዛም ይቀመጠው መንግስት ችግር የለም ሲሄድ ሲሄድ ሆቴል ማረፍ ስለሚችል ቆልፈን ከመናስቀምጥ አመት እንነግድበታለን ያ ሰው ማረፍ ሲፈልግ ደግሞ አንድ ሳምንት ይጠቀምበታል። የብዙ የሰለጠኑ ሀገራት እንደዛ ያደርጋሉ ባይዘው ቆልፈው ያስቀምጡ ይሰሩበታል ሜንቴን ይደረጋል ሀብት ይገኝበታል። ቤዛዊት ቦታውና ግሪነሪው አቀማመጡ ምናምን 5 ስታር ስላችሁ እውነት ለመናገር የትም ቦታ ካለ ምርጥ ሆቴል የሚሻል ነው። በጣም የሚያምር ቦታ ስለሆነ የሚገርመው ግን እሱ አይደለም። ከቤዛዊት ዝቅ ብላችሁ ያለው የአባይ ተፋሰስ የሚወርድበት ቦታ ላይ እጅግ ዘመናዊ የሆነ ድልድይ እየሰራን ነው። ከ380 ሜትር በላይ ረጅም ከ40 ምናምን ሜትር በላይ ስፋት ያለው ምን ማለት ነው? ይሄ ሳን ፍራንሲስኮ ቤይ ብሪጅ እንደሚባለው ጎልደን ጌት እንደሚባለው ሰዎች ሄደው ፎቶ የሚነሱበት ብሪጅ ማለት ነው። ብቻውን ሰዎች እየሄዱ የሚያደንቁት ፎቶ የሚነሱበት ብሪጅ ነው። ይሄ ብሪጅ ግን ቀጥታ ከቤዛዊት ጋር የሚተካከክ ነው፣ የሚገናኝ ነው፣ የተራራቀ አይደለም። ከቤዛዊት ስር ይሄ ድልድይ የሚያልፍበት ውሃ እዛ ባህር ዳር የምታውቁ ሰዎች ታውቃላችሁ በጣም በብዙ ሳር የተሞላ ነው። ሰፊ ሆኖ ግን በሳር የተሞላ ነው። ከተማው ላይ ያለ ከንቲባ ጎብዞ ወጣቶች አስተባብሮ እነዛን ሳሮች እስከ ጣና ድረስ ያለውን ካነሳልንና የውሃው ሰፊ ባለው ሳይዝ ልክ ውሃው የሚወርድበትን መንገድ መጠኑን መቀነስ ይቻላል የሚወርድበትን መንገድ ከፈጠር የተወሰነ አሸዋ ካለበት አካባቢ አምጥተን እዛ ድልድይ ስር ካደረግን ቤዛዊት አለ ምርጥ ድልድይ አለ ቢች አለ ማለት ነው። ይሄ ሃርድ ከረንሲ አይፈልግም፣ የተለየ ጭንቅላት አይፈልግም። በእጃችን ያለ ሀብት ነው። አንድ ቤዛዊት ያለ እንግዳ ድልድዩ ጋር ፎቶ ተነስቶ በጄትስኪ በቦት እያሽከረከረ ወደ ዋናው ጣና ውሃ ወደ ጣና ሐይቅ ከገባ በኋላ ጣና ሐይቅ ጫፍ ላይ ጎርጎራም የሚባለው ቦታ ያው የምታውቁት ፕሮጀክት አለ ሳይ በሆነ መንገድ የተሰራ ነው ያለው። እሱን ያያል። ግን ልብ ካለው አስተውሎት ካለው ጊዜ ካለው መሻት ካለው ከጣና እስከ ጎርጎራ አስደማሚ ገዳማት ደግሞ አሉ። የፓርላማ አባላት በጣም እምልምናችሁ ባህር ዳር ከሄዳችሁ እነዚህን ገዳማት መጎብኘት አለባችሁ። የሚገርሙ ታሪኮች በውስጣቸው ስላለ 400 500 600 ዓመት ማለት ነው የቆየ ረጃጅም እድሜ ያላችሁ ጎርጎራ ከደረሰ በኋላ ከተዝናና በኋላ አይመለስም። አሁን እናንተም ደሞዛችሁን ወደፊት ትጠየቃላችሁ፣ ታግዛላችሁ፣ መላው ኢትዮጵያ ህዝብ ያግዛል የሚል ተስፋ አለኝ። ጣናን ከጎንደር ከተማ ጋር ለማገናኘት ዲዛይን ሰራን። ማክሲመም በ20 ሜትር ስፋት ሳናበዛ በ20 ሜትር ስፋት ጣናንና ጎንደርን ብናገናኝ ምን ማለት እንደሆነ እንዲገባችሁ፣ አንደኛ በቦት ትራንስፖርት ባህር ዳርና ጎንደር መካከል
ከአስፓልቶች አማራጭ ትራንስፖርት እንጠቀምበታለን። ሁለተኛው ወደ ጎንደር ስትሄዱ ታሪክም አለ መልካም ድሪ አምራል ግን ውሃ የለም የሚጠጣም ውሃ የለም ውሃ ችግር አለ። ቢቾች አርቲፊሻል ሌኮች ለመስራት እድል ይሰጣናል። ሶስተኛ ለኢሪጌሽን እድላለው። ኢሪጌሽኑን ቢቀር ግን ከጣና እስከ ጎንደር ያለው መንገድ ዳርና ዳር ፓፓያና ማንጎ እንኳን እንተክል ተውት ሌላውን ነገር በኢኮሲስተሙ ለእይታም ለምግብም ይውላል። አስቡት ውሃ ሳንወስድ ቤዛዊትን ቀይረን ድልድይ ሰርተን ታች ያለውን ሳራንስተን አሽዋ ጨምረን ከቤዛዊት እስከ ዋናው ጣና ሌክ ማገናኘት ከጎርጎራ ደግሞ ከሆነ ቦታ ከመረጠው ቦታ ጎንደር ጋር ውሃ ማገናኘት ከቻል የትኛው የዓለም ቱሪስት ነው ይሄን ቦታ ማየት የማይፈልገው? ስንት እኮ ታሪክ አለ እዛ ቦታ። ከዛም ካለፋችሁ ሰሜን ተራራ አለ፣ አስፓልት አለ፣ ኤርፖርት አለ ጎንደርም ባህር ዳርም። መጀመሪያኛ አይናችን ይገለጥ እዛ ያለውን ሀብት እንወቀው። ሁለተኛ ተባብረን እንስራው። ጎንደርና ባህር ዳር ሰሜን ተራራ ከተነሳ በኋላ በቀላሉ ከትግራይ ከወሎ ጋር ማያያዝ ይቻላል። ይሄን አድርገን ሰሜን እንዳለ ተነሳ ማለት ነው። ኦሬዲ ታሪክ አለው፣ ኢንፍራስትራክቸር አለው። የሚቀሩት ሰርቪሶች አሟልተን ብቻ ሰሜንን ለውጭ አይደለም ለኛ። ብዙ የጋምቤላ ቱሪስት ባህር ዳር ያስፈልጋል፣ ብዙ ቤኒሻንጉል ባህር ዳር ያስፈልጋል፣ ብዙ ኦሮሚያ ባህር ዳር ያስፈልጋል። ቢኮዝ አገር አለማወቅ አገር እንድናፈርስ እያደረገን ስለሆነ፣ አገር አለማወቅ ሙምባሳና ዱባይን እንድናደንቅ እያደረገን ስለሆነ እቺን ፕሮጀክት ብቻ በመስራት ሰሜኑ የሀገራችን ክፍል በጣም ብዙ ቱሪስቶች የሚስብ ማድረግ ይቻላል። መቼም ቱሪዝም ኢትዮጵያ ውስጥ ለውጥ ሊመጣበት ይችላል ብዬ ዛሬ ብናገር የሚጠራጠር ሰው ያለ አይመስለኝም። ሰርተን አሳይተናል። ያላደገው ኮሮና ስላለ ነው። ኮሮና ደግሞ እድሜ ልክ አይኖርም። ኮሮና እድሜ ልክ ካለ ደግሞ እኛ እድሜ ልክ የለንም፣ መልፋትም አያስፈልግም። ኮሮና ይጠፋል። ሲጠፋ ሰዎች መተንፈስ ሲፈልጉ መሄጃ እንዳያጡ ለማለት ነው። አንዳንድ የውጭ ሀገራት አፍሪካ ውስጥ የኖሩ ሰዎችም በቅርቡ የጀመርናቸውን ስራዎች ለማሳየት ኢንቨስት እንዲያደርጉ ሙከራ ሳደርግ የሚገርም ነገር ነው የሚያነሱልኝ። እስካሁን ይሄ ነገር እንዳለ ታውቃላችሁ ወይ? ለምሳሌ አንዱ ሐሳብ ባለፈውም እንዳነሳሁት የጣና ውሃ ለመካከለኛው ምስራቅ ሰዎች ንቁትና ፎቶ እናንሳችሁ ብለን በቀላሉ 10 እና 20 ዶላር መሰል እንችላለን። መቼም ታውቃላችሁ ስመገናና ነው ናይል። ይሄን ስመገናና ውሃ ኑና እዩት ንቁት ይያል በጣም ብዙ ሰው ልንጋብዝ እንችላለን። ታውቁታላችሁ ወይ ይሄ ሁሉ ሀብት በእናንተ እጅ እንዳለ የሚል ጥያቄን ያነሱት። ለኛም የተሻለ ሀገር መስራት ያስፈልገናል፣ ለቱሪስትም ያስፈልጋል፣ እርስ በርስ ለመተዋወቅም ያስፈልጋል። ሌሎቹ ጋር ቢሄድ እንደዚህ በጣም በርካታ ታሪክ ታነሳ ይችላል። አንዷን ፕሮጀክት ያነሳሁላችሁ ከተባበርን በቱሪዝም ሴክተር ሚራክል መስራት ይቻላል። ዋናው መተባበርና መስራት ብቻ ነው። ምናልባት ብዙ ሰዎች በግብርና በኢንዱስትሪ በማዕድን በቱሪዝም ሲነገር ሊሆን ይችላል ያስቡና ICT ሲባል ግን ትንሽ እቺ ነገር ትሳካ ይሆን ወይ የሚል ስጋት አላቸው። የተከበራችሁ አድማጭ ተመልካቾቻችን ከመሃል ሜዳ ሲተላለፍላችሁ የነበረው ዕለታዊ የሬዲዮ መሰናዷችን በዚሁ ተጠናቋል። ትኩረቱን አድርጎ ቆይታ ያደረገው ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ ቀርበው ለእንደራሴዎች ምክር ቤት የሰጧቸውን ማብራሪያዎችና ምላሾች የተመለከትንበት ዝግጅት በዚሁ አበቃ። ጤና ይስጥልን። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። ውድ የመሃል ሜዳ ቤተሰቦቻችን የሬዲዮ ፕሮግራማችንን እንድትከታተሉ ከወዲሁ ጋብዘናችሁ። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። መሃል ሜዳ የቤተሰቦቻችን ድምፅ። መሃል ሜዳ